ውድ ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላሂ ረቢል አለሚን ባረከላሁ ፊኩም። ዛሬ ያው እንግዲህ አዲስ ቪዲዮ ከች ብያለሁ፣ ግን ዛሬ የማወራው ሁላችንንም የሚዳስስ እንትን ነው እና ከምን መጀመር እንዳለብኝ የሆነ እያሰብኩ ነበር። ወላሂ ባረከላሁ ፊኩም። የሰው ልጅ በህይወት ገጠመኙ ብዙ ነገሮች ያሳልፋል። ከዛ ከባዱ ነገር ሙሲባ ነው። ምን አይነት ሙሲባ እንደሆነ ደግሞ አናውቀውም። ያ ስብሓንክ ጥራት ለዓለማቱ ጌታ ይሁን። አንዳንድ ጊዜ ሙሲባዎችን ወይም ችግሮችን መቋቋም ያቅተንና ብዙ ጊዜ ነገሮችን እንትን እንላቸዋለን እና በነገራችን ላይ አንድ የምለው ነገር አለኝ ለሁሉም እህቶቼ፣ በሚመጣባችሁ ችግር ሁሉ፣ በሚመጣባችሁ መከራ ሁሉ፣ በሚመጣባችሁ ሙሲባ ሁሉ ሁሉ ነገር ያልፋል። ወላሂ እውነቴን ነው። ምንም የማያልፍ ነገር የለም። ሁሉ ነገር ያልፋል። ስብሓናላህ። ከጀርባ እኮ ማለት ነው ያሳለፋችሁት ብዙ ነገር አለ። ትናንትና ላይ ግን ተረስቶ ነው አልተማርንበትም እና ነው እና ዛሬ በሁለት ነገሮች ነው የመጣሁ። በሁለት ነገሮች ላወራ በሁለት እህቶቼ፣ እነሱ ሙስሊሞች ናቸው። ግን አንዳንዴ መስራት አልፈለግኩም፣ ግን እዝንዛ ቦታ ላይ እኔም ተጠያቂ ነሽ ወይም ያንቺ እጅ አለሽበት የሚል ነገር ስላየው ሚዲያ ላይ ሲዘዋወር ምንድን ነው እሱ፣ ሁለቱ ኢክራምና ነጃት ናቸው። ነጃት ትናንትና ላይ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ተሳድባ፣ መቼም ሙስሊሞች ነቢዩ ተሰድበው ዝም አይሉምና በቃ ያላቸው አማራጭ ለህግ ማቅረብ ነው። ህግ ላይ ቀርባ እስር ቤት ቆይታ አገር ገባች። ሙስሊሞች ናቸው እያለች እሪምቧ ትላለች። በዛም ላይ አንዳንድ እህቶች ተማሪበት፣ ይሄ ያለፈው ነገር ልትማሪበት ይገባል። ቤተሰቦችሽን ጥለሽ የወጣሽ ስደት የወጣሽ ለቤተሰቦች አሳልፋለሁ እኔ እቀየራለሁ ብለሽ ነው እና ዛሬ ላይ ከዛ ነገር አላህ አውጥቶ ለሀገሪ ስላበቃሽ በርትተሽ ስሪ፣ ትምህርት ይሁንሽ ማለት ሲገባቸው እህቶች፣ እንደውም ለእሷ ማለት ነው እሷን ትክክል ነሽ እያሉ የባሰ መጥፎ ላይ እንድትሄድ እያረጓት ነው። ምሬ ነው የምለው ወላሂ። በነገራችን ላይ ነጃት እርዱኝ እያለች ነው በገንዘብም እንግዲህ በገንዘብ ብትረዷት ገንዘቡ ምንድን ነው የምታደርግበት? ምሪ ነው ወላሂ። ይህን ታሳቢ አድርጉ። በገንዘብ ብትረዷት ሰዎች ገንዘቡ ምንድን ነው የምታደርግበት? አንድ ሁለተኛ፣ ቢቸግራት ኖሮ እንደኔ ማለት ነው እኔ ኢትዮጵያ ሆኜ ነው የማወራችሁ። ብዙ ጊዜ አይታችሁ ሲሆነ ኢትዮጵያ ሆኜ ሳወራ ብዙ ቤቶች ላይ ታውኛላችሁ። ግን ያ ሁላ የምታዩት ቦታ ግዴታ ለዛ ብዙ ዋጋ የምከፍልበት ነገሮች አሉ። በተለይ ጊዜን መስዋዕት እያደረግኩ ነው። እኔ አንድ ነገር ልንገራችሁ፣ ላይቭ መግባት ደስ ይለኛል። ብዙ ጊዜ ላይቭ ስገባ ብዙ ሀሳቤን አመነጫለሁ። በተለይ ብዙ እህቶች አሉ በውስጥ የሚጠይቁኝ፣ እንዲሁም በኮሜንት የሚጠይቁኝ። ላይቭ ላይ ሁኜ ደግሞ መጥተው የሚጠይቁት ነገር አለ፣ ያንን አብራርቼ ነግራችኋለሁ፣ ይሄዳሉ። አንደኛ። ሁለተኛ ነጃት እኮ ማለት ነው ቲክቶክ ላይ ነው ላይቭ ገብታ የምታወራ። በእርግጥ ተጸጽቻለሁ፣ አላህንም መልእክተኛውንም ተሳድቤያለሁ ብላ ይቅርታ ጠይቃለች። ይቅርታ ምጠይቅ ለአላህ እንጂ ለኛ አይደለም። የምሬ ነው። ተውበት ወይም ደግሞ አላህን መፍራት እንደዚህ አይደለም። እንደውም እኮ ብዙዎቻችን የሚዲያ ሰዎች በተለይ እና አቡ አሚራ እነሱ ናቸው ምናምን እያለች ነበር። ባረከላሁ ፊኩም። በዚህ አጋጣሚ የምንላችሁ ፈልጌ ነው፣ ወላሂ የማያልፍ ነገር የለም። ሁሉ ነገር ያልፋል ከታገሱት። እሳት ዳር ቁጭ ብላችሁ እሳት አይሞቀን አይባልም። እሳት ዳር ናቸው ያላችኋል። እሳቱ ንፋስ እያመጣ ይለበልባችኋል፣ ይሞቃችኋል። እናንተ ነው መሸሽ ያለባችሁ። ነጃት መጥፎ ጓደኛዋን ብትሸሽ ኖሮ እዚህ ነገር ባልደረሰች። ነገም ካጠፋኝ እንደማንለቃት ታውቃለች በእርግጠኝነት። የምሬ ነው ብላችሁ አንድ ይህ ነው። ሁለተኛ እህታችን ኢክራም፣ በተለይ ኢክራም እህታችን ወገናችን ሳራ ማለት ነው የኢክራም መታመም የኢክራም እንደዚህ መሆን የሚዲያ ሰዎች ወይም ደግሞ ዩቲዩበሮች ወይም ደግሞ ኮሜንታተሮች ናቸው እንደዚህ በሽተኛ ያደረጓት። አረ እባክሽ ወላሂ እውነትሽን ነው።
በነገራችን ላይ እህታችን ኢክራም እንደ አንድ ኢስላም እንደ እስልምና ጥሩ መልክ አላት። ወላሂ ምን ነው ገጽታዋ በጣም የሚያምርና ሰዎችን የሚስም ነው። በዛ ግን በደንብ አርጋ ነገደችበት። የሚገርመው ሳይከፈላት ተከፍሏት አይደለም። ሰዎች እኮ ተከፍሏቸው ይሰራሉ። ቢያንስ የርካሽ ግባቸውን ከግብ ያደርሱታል። እሷ ግን እንደዛ አይደለም። ወላሂ ምሬ ነው የምላችሁ። በዚህ አጋጣሚ እንደ አደበኛነቷ እንደ ስነ ስርዓቷ ብዙ ጊዜ ግን መታየትን ሀቂቀትን የኔም እጅ አለበት ብዬ ነው። የሆነ ጊዜ አስታውሳለሁ ኢክራም ልታገባ ነው ተብሎ ቲክቶክ ሁላት እንዲሁ የሆነ ቅውጥ ሲል እኔ ምንም አላልኩ፣ ግን አንድ ቦታ ላይ ቪዲዮ ሰራው አላህን እንድትፈራና አብረዋት ያሉ እህቶች የሆነ ነገር በስነ ስርዓት እንዲሆን ሁሉም ነገር እንዲሆን የሆነ ቪዲዮ ስሰራ እዛ ላይ ገብታችሁ ብታዩ እዛ ኮሜንት ላይ ወላሂ ምሬ ነው ብላችሁ ቀንተሽ ነው ቅናት አንገበገበሽ እሷ ቦታ እኮ መድረስ አልችል ብለሽ ነው ያለ ይሰዋል። አላሁ አክበር። አላሁመ ለከል ሐምድ፣ አላሁመ ለከል ሐምድ፣ አልሐምዱሊላህ። ወላሂ ነው ምላችሁ፣ አላህ ምስክሬ ነው። ዛሬ ላይ ኢትዮጵያ ውስጥ ነው ያለሁ እኔ የምኖራትን ህይወት ብዙ መኖር የሚፈልጉ እህቶች አላችሁ አይደል? ምሬ ነው ወላሂ፣ አልሐምዱሊላህ። ምሬ ነው ምላችሁ። እኔ ወላሂ ቅናት አይደለም። ሙስሊም እህቴ መጥፎ ቦታ ላይ ሳያት፣ በተለይ ጥሩ ጓደኛ ከሌላ ታሳዝነኛለች። ሴት ልጅ ስትደፈር፣ ሴት ልጅ ስትጀጃል፣ ሴት ልጅ ሁኔታዋ ሲበላሽ ዓለም ነው የሚበላሽ። ሴት ልጅ ተደፈረ ማለት እናት ናት፣ እህት ናት፣ ሚስት ናት። በቃ በሰዓቱ ወላሂ ነው የምለው እኔ ነው እንዴ ብዬ ያሰብኩበት ገና ለኝ። ለምን በዛን ሰዓት በዚያ የሚያምር መኪና ይዞ የሚያምር ልብስ ለብሶ ሚዜዎች ምናምን ያን ያክል ቅውጥ አለ። ከዛ ማለት ነው እንዳለ የቤቷን ገበና በሚዲያ ላይ ቁጭ አረገችው። በደንብ አድርገው በደንብ አድርገው በአይንም በምላስም በአእምሮም በሁሉም ሰው ጎዳት፣ በሏት። በቃ ተበላች። መበላት ብዙ አይነት አለው። ተበላች ይቺ ልጅ። ይሄው ምሬ ነው። አንዳንዴ ሚዲያ ላይ የሚወጣ አለ፣ የማይወጣ ነገር አለ። ሁሉ ነገር ሚዲያ ላይ ወጣ። ግማሹ አንቺ ይሄ ነገር ስህተት ነው ተይ እባክሽ የሚላለ፣ ግማሹ ምን አገባችሁ ቅናት ነው የሚላለ። በተለይ እሷን እንወዳለን እያላችሁ ጓደኞቿ ናችንን እያላችሁ ቤተሰቧንን እያላችሁ እንወዳታለን እያላችሁ አስበላችኋት። የምሬ ነው የምላችሁ። እኔ ምሬ ነው የምላችሁ። ወላሂ ዱባይ ከሳውዲ ይልቅ ዱባይ ኑሮ ውድ ነው። በደንብ አውቀዋለሁ ጠንቅቄ። እና የሚገርመው ማለት ነው እዛ ሀገር ቤት ክራይ ራሱ በጣም ውድ ነው። ሳውዲ አረቢያ ይሻላል። በዛን ሰዓት ያን ያክል ድግስ፣ ያን ያህል መኪና፣ ያን ያክል እልልታ ሲታይ እውነት እሱ ሰርቶት ነው እኔ ብያለሁ። እውነት እሱ ነው። በኋላ ግን ሲሰማ 80 ሺህ ድርሃም 80 ሺህ ድርሃም ዛሬ ስንት ያደርግላት ነበር? ይኸው ስትወድቅ ቀና ብሎ አላያት። ጠፋ እሱ ምን የተባለ እኔ አላቅም። አላሁ አለም። አላህ ስብሓነ ወተዓላ አፊያ እንዲያረጋት የሁል ጊዜ ምኞቴ ነው። አላሁመ ነስአሉከ ልዓፋ ወሰላም ያ ረብ። አላህ አፊያ አድርጋት፣ አላህ ጤናዋን ይመልስላት። ግን እንድትማርበት አድርጓት። ኮሜንታተሮችን፣ የሚዲያ ሰዎችን ከእሷ ጋር ኳል ኋላ ሆነው የሚሉትን እነሱን ተጠያቂ ከማድረግ ይልቅ ያለ ቦታችሁ አትቀመጡ። ሴቶች ምሬን እምላችሁ ማግባት መፋታት ይሄ በዱንያ ላይ በቃ አለ። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ እስልምናን ሲሰጠን ከደስ ካላችሁ አብራችሁ ልትኖሩ፣ ደስ ካላላችሁ መለያየትን የተጠላ ቢሆንም አንዳንዴ ግን የተፈቀደ አድርጎታል አላህ። ጥበቡ ምን እንደሆነ ራሱ ያውቃል፣ ሀያሉና ጥበበኛው አላህ። ግን ይህን እንዳወራ ያደረገኝ ምንድን ነው? ይህን እንዳወራ ያደረገኝ ነገር ምንድን ነው ካላችሁ፣ ትናንትና ላይ ይቺ ሴት ስታጠፋ ብዙ ጥፋቶችን አይቻለሁ። ቪዲዮ ላይ በተለይ የምትለቀው ላይቭ ላይ ገብታ ምናምን አንዳንድ ነገሮች ከታች ኮሜንታተሮችማ በቃ እንወድሻለን የሚሉ ሰዎች ማለት ነው። ኢክርዬ፣ የኔ ቆንጆ፣ የኔ ውድ፣ የኔ ደርባባ፣ የኔ ሸጋ፣ የኔ ወቤሌ፣ እንደ ለምን ዛሬ አብራቸው አትቆምም? እንደ ሐኪም ቤት እኮ ናት። ሂዱና ጠይቋት። ቀጥ ብለሽ በየራስሽ በታክሲም ቢሆን ሄደሽ ትየትም ትየት አምተሽ እስኪ እንግዲህ አሞት ካላችሁ
ውድህቶች፣ ውድ ሀገሬ ልጆች፣ ውድ የኢትዮጵያ ልጆች፣ በተለይ ሴቶች አንዴ ከወደቃችሁ ወደቃችሁ። ምሬ ነው የምላችሁ። ወዳጅ የተባለው ሰው ራሱ ያገኛችሁ አያውቃችሁም። እና በሰው ማታማኝ የትናንትና ያረጋችሁ ድርጊት ዛሬ ላይ ትምህርት ይሆናችሁ። ዋጋ ስጡ ለህይወታችሁ፣ ለአእምሯችሁ፣ ለመልካችሁ፣ ለጊዜያችሁ፣ እንቅልፋታችሁ። እንዴ ኧረ እባካችሁ! እዚህ እኮ ማለት ነው እንዴ ይቺ ጭንቅላቷ እኮ ላልቷል። ወላሂ እንደዚህ ነው የምትባሉ። ምሬን የምላችሁ ወላሂ ችጠሽ ናት እኮ። እንዲህ አይነት ምንድን ነው ራሱ ቋንቋን ያላቀውም። የምሬ ነው የምለው። እንደዚህ አይነት ነው የሚማምስን የሚወጣላችሁ። እና ምን እላችሁ ፈልጌ ነው፣ አንድ ችግር ሲመጣባችሁ እማያልፍ ነገር የለም ወላሂ፣ ሁሉም ያልፋል። ግን ትምህርት ይሆናችሁ፣ ካልተማራችሁበት ነገ የሚያውናችሁ። የሚገርመው ማለት ነው ወላሂ፣ ማን ነበር ስሙ? ማሊክ ነው መሰል፣ ማሊክ ምናምን ነው የሚባል። ሁለት ቀን ነው ሶስት ቀን ነው ብዙ ጊዜ ማለት ነው አብረው ካፌ ውስጥ የታዩ፣ ከዛም በኋላ የለም። የምሬ ነው። ብዙ ነገር አልፏል። በነገራችን ላይ እኔ ማውራት አልፈልግም። መለስ ብላችሁ ማየት ትችላላችሁ ሁሉንም ነገር። ግን ተማሩበት። ውድ እህቶች፣ ውድ እናንተ የመዳም ቅመም የምትባሉ ዛሬ ላይ ወላሂ ነው የምላችሁ፣ የሆነ ቤተሰብ ላይ ደውላችሁ ሰፍ ብላችሁ የምታለቅሱ የምትጨነቁ እህቶች፣ ቤተሰቦቻችሁ ታመው ተቸግረው ምናምን፣ እናንተ እሱ ላይ በሀሳብ በሰቀቀን ትሞታላችሁ። እነሱ ግን እዚህ ጋር ምናቸውም አይደለም። እና ያን ነገር አስቡ ውድ እህቶች። በእኛ አታማኙ። ለምን እኔም ቪዲዮ ስለሰራው በነጃትም ሰርቻለሁ፣ በይክራም ሰርቻለሁ። እኔ ግን እንደ እኔ አላህ ያቅብኛል ለራሷ ብዬ ነው። ግን ቅናት አንገበገበሽ፣ አንቺ እሷ ቦታ መድረስ አትችም። እኔ አልሐምዱላ ዛሬ ቁጭ ብዬ መዋራችሁ እኮ አየር፣ የኢትዮጵያን አየር እየጠጣ ነው ወላይ። አልሐምዱሊላህ ረብል ዓለሚን ሰላም ነኝ እኔ። የምሬ ነፃነት አለኝ። ገብቷችኋል? ሞት እንኳ በሀገሬ ላይ ነው ብዬ ነው ምኖረው። እሷ ግን ይኸው ዛሬ ሐኪም ቤት እኮ ጓደኛዋ እኮ ሄዳ አታያትም። ብትሄድም አንድ ሰዓት ነው። ምናልባት ያችም እንደው ለአምላኳን ከፈራች ነው ወይም የሆነ ነገር። ሐኪም ቤት እኮ ብቻዋን የተኝታ ሐኪም ቤት ብቻዋን የተኝታ እና ምንላችሁ ፈልጌ ነው የሆነ ችግር ሲመጣባችሁ ነገሮች እንትን ሲልባችሁ ወደ ኮሜንታተሮችና ወደ ጓደኞቻችሁ አትሄዱ፣ አትቀስሩ እጃችሁን። ምሬ ነው ምላችሁ ወላሂ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችን ሰላም አላህ ያርግልን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።